ሰላም ሰላም፣ ጤና ይስጥልኝ ለመላው የዩቱቤ ቻናል ተከታታዮች በሙሉ እንዴት ሰነበታችሁ? ትዕግስት ነኝ ከጣሊያን። ዛሬ ደግሞ ይዤላችሁ የመጣሁት አንደኛው የአውሮፓ ውስጥ እንደመጣሁኝ የገጠሙኝን ገጠመኞች ወይም ደግሞ ወጣ ውረዶች በከፊልም ማስረዳችሁ ይሆናል። ቀጣዩ ደግሞ ሁለት ኢምፖርታንት የሆኑ ነገሮች ይሆናሉ። እኒሁም አንደኛው ኢትዮጵያ ውስጥ የሚገኘው ትምህርት ቤት አንዳንድ ኢምፖርታንት የሆኑ ኢንፎርሜሽኖችን አግኝቻለሁኝ። ሁለተኛው ደግሞ ይህንን ኢንዱስትሪ ለመቀላቀል የሚያስፈልጉን ማንዳቶሪ ወይም ደግሞ ሚኒማም ኳሊፊኬሽን የሆኑ ዶክመንቶችን ማስገነዘባችሁ ይሆናል ማለት ነው። በጥሞና ተከታተሉኝ። አመሰግናለሁ። እንግዲህ ወደ አውሮፓ እንደመጣሁኝ ያው አረብ ሀገር የሰራሁበት ምንም ያለ ምንም ሰርተፊኬት ስለሆነ እዚህ እንደመጣሁኝ ወዲያው ነበረ ሰርተፊኬቶችን እንዳሰራ ወደ ትምህርት ቤት የተላኩኝ። ያው ባለመርከቦቹ ናቸው የከፈሉልኝ። ከዛ በኋላ ያው አግሪመንት ስለነበረን ለአንድ አመት ያህል ከነሱ ጋር ምሰራ ከሆነ ምንም ሪምቦርስ እንደማላደርጋቸው አለያም ደግሞ ሪምቦርስ አድርጌ መልቀቅ እንደምችል ነበረ አግሪመንታችን። እኔ ግን ያው አንድ አመት ከነሱ ጋር ሰርቻለሁኝ እና ሰርተፊኬቶችን አሰራውኝ። ማንዳቶሪ በጣም ሚኒመም ቤዚክ የሚባሉ የሚጠየቁ ዶክመንቶችን ያሰራሁት ማለት ነው። ከዛ ዶክመንቶችን ለማሰራት ብዙ ውጣ ውረድ ነበረው። ስፔሻሊ ደግሞ ዋና ስለማልችል ቀላል አልነበረም። ምክንያቱም መጀመሪያ ዋና መለማመድ አለብኝ እና አንድ 20 ቀን እንዲፈጅቶብኛል በደንብ ዋና ለመልመድ ማለት ነው። መጀመሪያ ዋና ለመድኩኝ፣ ከዛ ወደ ሌላው ስልጠና ገባውኝ ማለት ነው። ሌሎቹ ስልጠና ኤስቲሲደብሊው 95 ይባላል። በዛን ጊዜ እንደገና ኢንጂን ዋን ሜዲካል ሴፍቲ ነው። ይሄ እንኳን ብዙ ምንትን አያስፈልገውም። እንዲሁም ቢዲኤስዲ የሚባል አለ እና እሱ አሁን የተጨመረበት ያው በዛን ጊዜ አልነበረም። አሁን ግን ኢትስ ማንዳቶሪ። እነዚህን ያሰራዋቸው ማለት ነው። ምንድናቸው የሚለውን ወደኋላ መጣበታለሁ። ያው ሚኒመም ኳሊፊኬሽን የሆኑ ዶክመንቶችን ሼር አደርጋለሁ ያልኩበት ቦታ ማለት ነው። ከዛ በኋላ ለአንድ አመት ከሰራውን በኋላ መርከቧ ለመሸጥ ግድ ነበረባት እና ያው ማርኬት ላይ ሴሊንግ ማርኬት ላይ ነበረች። አሁን ሴል ነበረ። እንደ አጋጣሚ ደግሞ ቶሎ የተሸጠው። አንዳንድ ጊዜ አዲስ የሚገዙ ሰዎች ወይ ሁሉንም ክሩ ይወስዳሉ፣ ወይ ደግሞ ካፒቴን ብቻ ይወስዳሉ፣ ወይም ደግሞ ራሳቸው ከራሳቸው ክሩ ጋር ነው ሙቭ የሚያደርጉት እና በጣም እዛ መርከብ ላይ የመቀጠሉ ቻንስ በጣም አናሳ ነበረ ማለት ነው ለእኔ። ከዛ ምን አደረግኩኝ? በጣም ታፍ ነበረ። ያው ፈረንሰኛ ቋንቋ በደንብ አልችልም ነበረ፣ እንግሊዘኛ እንኳን ኢትስ ኦኬ። ምንድን ያደረግኩት ዶክ ወርክ ማድረግ ጀመርኩኝ ማለት ነው። ስራዬን ስጨርስ ሲቪ ፕሪንት አድርግና በየመሪናው እየሄድኩኝ በሲቪ ሰጥ ነበር። ያው ሰው እየጠየኩኝ ስቲዋርድ ነኝ ወይም ደግሞ በአማርኛ እንግዲህ ወይ ሆስተስ ወይ አስተናጋጅ እንደዛ ነኝ። ጁኒየር ነኝ ነው ያልኩት። ያው በአውሮፓ ስቲል ጁኒየር ነኝ፣ አረብ ሀገር 2 አመት ብሰራበትም ማለት ነው። ኳሊቲው ስለሚለያይ ማለት ነው። ከዛ በተረፈ በጣም ቻሌንጅ ነበረ። ለምን አንደኛ ነገር ኢትዮጵያን ፓስፖርት ሆልደር ነኝ፣ ቪዛይን በጣም እንትን ነበር፣ ችግር ነበረበት፣ በየአመቱ መታደስ ነበረበት። ሼንገን አይደለም ባይ ዘ ወይ አሁን እንደው እድሉን የምታገኙ ከኢትዮጵያ ወታችሁ መስራት የምትፈልጉት ሼንገን ነው ማሰራት ያለባችሁ። ለምን ብትሉኝ በየፖርቱ ስንሄድ ከስተም አሉ እና ሴኪሪቲ ይፈተሻል። ወረቀትህን ሲያዩ አንዳንድ ጊዜ ብዙ ጥያቄ ያበዛሉ ለካፕቴኖቹ እና ያው ኖ ዋን ዋንት ስትራግል በእኛ ዶክመንት እና እንግዲህ ከስንት አንዱ ነው በቅን የሚቀበል ነበረው። አንደኛው ትልቁ ስትራግሌ ይሄ ነበረ ለማለት ነው። በዚሁ አጋጣሚ እንደዚህ እያልኩኝ ያው በመጨረሻ ግን አገኘውን ስራውን፣ ኤጀንቶችንም አነጋገርኩኝ። አዲስ ስትሆን ደግሞ ለዚህ ለስራ ስፔሻሊ ኢትዮጵያን ፓስፖርት ሆልደር ሆነክ በጣም ታፍ ነበረ። ምክንያቱም ያው እኔም የእኛ ዜግነት ያለው ሰው አጋጥመውኝ ስለማያውቅ እነሱም ደግሞ ለዚህ አዲስ ናቸው። ያው እንግዲህ እንደዚህ ከብዙ ውጣ ውረድ በኋላ በሰውም በምንም አፈላልጌ ጥሩ ሬፈረንስ ነበረኝ ከዚህ ከሰራሁበት
ካፒቴኖች ሄድ ኦፍ ዲፓርትመንትም እየተደወለ ይጠየቃል፣ ስራ እንዴት እንደነበረ የሚለው ማለት ነው። በዛኛው መርከብ ላይ ቆይታ እንደዚህ እንደዚህ ወደ ሌላ መርከብ ተሸጋገርኩኝ። ያው በዚህ ኢንዱስትሪ ውስጥ በጣም ኢምፖርታንት የሆነው ሎንጂቪቲ ነው። ምክንያቱም እናንተ ከመርከብ ወደ መርከብ በየጊዜው የምትቀያይሩ ከሆነ በብዛት እነሱ የሚመስላቸው ምንድን ነው ያው የመጣችው ወይም የመጣው ጃስት ኢንተረስቱ ለብር ብቻ ነው የሚል ጋ ነው የሚሆነው። ምክንያቱም በጣም ፍላጎትም ደግሞ መኖር አለበት፣ የዚህ ስራ ፍላጎት ማለት ነው፣ ኦንሊ መኒ ሳይሆን። ከሞላ ጎደል ግን እዚህ አሁን ሁለተኛ መርከብ ላይ ስሸጋገር ከዛ በኋላ በጣም ሁሉም ነገር ቀላል እየሆኑን የመጡልኝ። ያው ለምንድን ነው ኤክስፒሪየንሱም እየመጣ እያገኘሁኝ መጣሁኝ፣ ሪፈረንስም እየበዛ መጣ። በዛ ላይ ደግሞ ያው እንዳልኳችሁ አንድ መርከብ ላይ ነው አትሊስት አንድ አመት ከግማሽ እንደዚህ ይሰራለሁኝ። እንደው ያው ምናልባት እንደዚህ ተሽጦ ግዴታ ከሆነ ያው ሌላ አማራጭ መፈለግ ስለማይቀር ነው እንጂ ማለት ነው። እና በሞላ ጎደል ይሄን ይመስላል የአውሮፓ ውስጥ ውጣ ውረዶች። ሲቪ ዶክወክ መሄድ በጣም ቀላል ነገር አይደለም እንግዲህ አይ ዶንት ዊሽ ቱ ኤኒዋን። እግዚአብሔር ቀንቷችሁ ረድቷችሁ በአንዴ ሲቪ ተልኮ የምታገኙት ነገር እና ራሳችሁ እየሄዳችሁ ሁሉን ሰው ራሱ ማናገር አንዳንድ ጊዜ ትንሽ እንትን ነው፣ ይከብዳል። እና ቻሌንጁ እሱ ነበር ትልቁ ልላችሁ የምፈልገው። ከዛ በተረፈ ለእንደዚህ አይነት ስራ አፕላይ ስታደርጉ በብዛት ማለት ያለባችሁ እናውቃለን፣ ግን ለመልመድ ደግሞ ሁሌም ኦፕን ዊሊንግ ቱ ለርን የሚለውን ነገር ሁሌ ሜንሽን ማድረግ አለባቸው። አንዳንድ ጊዜ ምንድን ነው የሚታየው፣ እኔ እንኳን ሲኒየር ከሆንኩኝ በኋላ የማያቸው ሪቪው ማድረጋቸው ሲቪዎች ሳይ በብዛት በቃ እንችላለን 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 ነው። እና አንዳንድ ጊዜ ዴሊኬት አድርጋችሁ ይህንን ስራ የምትሄዱበት ጊዜ ያ ስራ ሳይሰራ ነው የሚጠበቀው የሚጠብቃችሁ፣ አለበለዚያ ደግሞ ያ ሰው ራሱ እንደፈለገው ብቻ ነው ሰርቶ መስራት የሚፈልገው። እኔ ግን እኔ እንዳልኩት መሆን አለበት። ለምን አት ኤንድ ኦፍ ዘ ታይም ያ ስራ ከተበላሸ ጁኒየር ዲፓርትመንት ሳይሆን ብሌም የሚደረገው ሳኒየሮች ሲኒየሮች ናቸው ማስተማርም ያለባቸው እነሱ ስለሆነ ማለት ነው። በየመርከቡ ላይ የስራው አይነት ይለያያል ስላችሁ፣ ምናልባት አንዷ ቺፍ ስቲው ዲፍረንት ወይ ኦርጋናይዜሽን ቢኖራት እኔ ደግሞ እንደዛው በሌላ አማራጭ ኦርጋናይዝድ የሆንኩኝ ይሆናል። እና የየሁሉ ቦታ ስለሚለያይ ሁልጊዜም በሩን መክፈት ነው ለመልመድ የምትለውን አድ ለማድረግ ነው። እንግዲህ ስለ ቻሌንጁም ስለ ጉዞውም ይሄንን ያህል ካልኩኝ፣ ያው ጥያቄ ካላችሁ እናንተ በኮመንት ማስቀመጥ ትችላላችሁ። ከዚህ በተጨማሪ ደግሞ አንዳንድ ሰው ኢሜይልሽ አይሰራም እንደገና ቴሌግራምሽም አይሰራም ያላችሁ ያላችሁ፣ ኢሜይል ይሰራል፣ አሁንም ከስራ አስቀምጥላችኋለሁ። ቴሌግራሚም ደግሞ ይሰራል። ቴሌግራም በፕራይቬሲ ብቻ ሳይሆን በቻናሉን ብትቀላቀሉ የበለጠ ደግሞ ያው ሀሳብ ለመለዋወጥ ያህል ነው። ምክንያቱም ለእያንዳንዱ ሰው ለየብቻ መልሼ እኔም ትንሽ ሰዓት ብዙም ጊዜ ስለሌለኝ ነው እና ለእኔም ሰዓት ለመቆጠብ ስል ነው ቻናሉን ክሬት ያደረግኩኝ ለማለት ነው በዚህ በአጋጣሚ። ኤኒዌይስ ከስራ አስቀምጥላችኋለሁ ማለት ነው። ሌላው እንግዲህ ስለ ኢትዮጵያ ስላለው ትምህርት ቤት ያለኝ ኢንፎርሜሽን ያልኩት ባህር ዳር የሚገኘው ትምህርት ቤት በውጭ ዜጎች ኦን የተደረገ ነው እና ራሳቸው አሰልጥነው አስተምረው ራሳቸው ለስራ እንደሚያሰማሩ ነው የደረስኩበት ኢንፎርሜሽን ማለት ነው። ይሄ አሁን ለጊዜው ትንሽ የስራ እጥረት ስላለ በብዛት ያው ኮንትራቱ የሚፈራረሙት በነፃ ስለሚማሩ ለተወሰነ ጊዜ ያው ለስንት ዓመት ማገልገል እንዳለባቸው ባላቅም ኮንትራት ላይ ያው ኮንትራት አላቸው አገልግለው በዛ ወደ ስራ ለመሄዳሉ ማለት ነው። ስራም ደግሞ አግኝተው ሳያገኙ የሚቀመጡ ብዙዎች አሉ። ግን ከፍለው ደግሞ ሰርተፊኬታቸውን ማስለቀቅ እንደሚችሉ እና ኢንዲፔንደንትሊ ስራ መፈለግ እንደሚችሉ የሚል ጥሩ ኢንፎርሜሽን አግኝቻለሁኝ። ይህ ትምህርት ቤት በኤምሲ ወይም ሜሪታይም ኮስት ጋርድ ኤጀንሲ አፕሩቭድ የሆነ ነው ማለት ነው። ባህር ዳር ያለው ትምህርት ቤት እዛ ለተማራችሁትም እንግዲህ ትልቅ እድል ነው ብዬ አስባለሁ። ምክንያቱም ኢትዮጵያ ሆናችሁ እንዴት ለዚህ ስራ አፕላይ ማድረግ እንደምትችሉ ለወደፊቱ የት አፕሎድ ማድረግ እንደምትችሉ የሚሉትንም እዚሁ ፖስት አደርግላችኋለሁ ማለት ነው።
በኢንተሪየር ዲፓርትመንት ያው ኢትዮጵያ የሚሰጠው ሰርተፊኬት ማንዳቶሪ የሆኑ ወደዚህ ወደ ስራ ለመግባት ማንዳቶሪ የሆኑ መርከብ ላይ ለመስራት የሚጠቅሙትን ዶክመንቶች ነው እንጂ የሚሰጡት ስለ ኢንተሪየር ስራ ምንም ስልጠና የለም። ያው እንግዲህ እኔም አንደኛም ወደዚህ የመጣሁት ተምራችሁ ሰርቲፊኬት ላላችሁ ያው ከኔ ተሞክሮ እና እኔ ከሰራሁት አንዳንድ ሼር የማደርግላችሁን የስራውን አይነት ካያችሁ እንግዲህ እናንተም ቻንስ አላችሁ ብዬ አስባለሁ ማለት ነው። ሌላው ደግሞ አንዳንዳችሁ ይሄ ስራ ለሴት ብቻ ነው ወይስ የሚል ጥያቄ ነበረ። አይ ቲንክ ባለፈው ሜንሽን አድርጌያለሁ መሰለኝ፣ ግን ይሄ ስራ ለሴት ብቻ አይደለም፣ ወንዶችም መሆን ስቲዋርድስ መሆን ይችላሉ። ስቲዋርድስ እንደገና ደግሞ ስቲዋርድ ብቻም ሳይሆን ይህንን ሰርቲፊኬት ሆልደር የሚያደርጉ ልጆች በዴክ ዲፓርትመንት መመደብ ይችላሉ። ዴክ ዲፓርትመንት እንግዲህ ውጭ ሜንተንስ የሚያደርጉ የሚያጥቡ ብዙ ብዙ ነገር አለ። ወተር ስኪ፣ የውሃ ላይ ስፖርቶችን የሚያጫውቱ እንደዛ አይነት ነገር ነው እና ጁኒየር ሆናችሁ እናንተም ከዛ መጀመር ትችላላችሁ እላለሁ። አይ ቲንክ ሞር ኦር ሌስ ስለ ቢሾፍቱ ወይም ደግሞ ደብረ ዘይት ናዝሬት አይደለም፣ ባለፈው ይቅርታ ተሳስቻለሁ፣ ናዝሬት ብያለሁ መሰለኝ። ቢሾፍቱ ወይም ደብረ ዘይት ነው ትምህርት ቤቱ ማለት ነው። ሌላው ትምህርት ቤት የባህር ዳሩ ያው በኤምሲኤ አፕሮቭድ የሆነ ነው። ቢሾፍቱ ያለው ግን አሁን ለጊዜው አፕሮቭድ የሆነ ነገር አይደለም እና ያው ስልጠናው ይሰጣል፣ ግን እነሱም ያው ራሳቸው የሚያሰማሩበት ቦታ አላቸው ይመስለኛል። ከዛ በተረፈ ያው ለወደፊቱ እየተሰራበት እንዳለ ነው ማቀው እስካሁን ያለው ኢንፎርሜሽን፣ ግን ለወደፊቱ ደግሞ ሞር አጣርቼ ማቀርብላቸው ይሆናል ማለት ነው። ስለ ቢሾፍት ወይም ደብረ ዘይት ያለው ትምህርት ቤት ወደዚህ ኢንዱስትሪ ለመቀላቀል እንግዲህ የሚያስፈልጉት ዋናው ሶስት ዶክመንቶች አሉ። እነዚህ ሶስት ዶክመንቶች አንዱ ኤስቲሲደብሊው 10 ይባላል። ኤስቲሲደብሊው 10 በስሩ አራት የተለያዩ ዲፈረንት ዶክመንቶችን ይይዛል። አንደኛው ፋየር ፋይቲንግ ነው። ፋየር ፋይቲንግ ያው ድንገት እሳት አደጋ ቢነሳ እንዴት እሳቱን መቆጣጠር እንዳለብን፣ እንዴት ፋየር ኢኩፕመንት መልበስ እንዳለብን ይሄንን እንትን የሚተነትን ነው። ሁለተኛው ደግሞ ሰርቫይቫል ነው። ላይክ ምናልባት ችግር ገጥሟችሁ ከመርከቡ አበንደን ማድረግ ከመርከቡ አበንደንት ሺፕ ይባላል። ያው በማስተር ኦርደር መርከቧን ጥላችሁ ወደ ውሃ መዝለል ዘላችሁ ሰርቫይቭ በምታደርጉበት ሰዓት እንዴት ራሳችሁን ኮንትሮል ማድረግ እንዳለባችሁ፣ ሌላውንም መርዳት እንዳለባችሁ እና በጣም ብዙ ከስሩ ያዘሉ ነገር አሉ። ሌላው ፈርስት ኤድ ነው። ፈርስት ኤድ ደግሞ ድንገት አንድ ሰው ካዥልቲ ቢኖር ወይ ደግሞ ማን ኦቨር ቦርድ ማለት አንድ ሰው ውሃ ውስጥ ወድቆ ከዛ ውሃ ውስጥ አውጥተን ለምሳሌ እንዴት ያንን ሰው ሪስኪው ማድረግ እንደምንችል ነው። ሌላው ደግሞ ፐርሰናል ሴፍቲ ን ሶሻል ሪስፖንሲቢሊቲ ነው። ይሄም እንግዲህ ያው በማስተር ኦርደር ሌላውን እንዴት ኢቫኩዌት እንደምናደርግ ነው ማለት ነው። ላይፍ ራፍቶች አሉ። ላይፍ ራፍቶች እነዚህ አውቶማቲክሊ ወደ ውሃ የሚወረወር እና ከተወረወረ በኋላ አውቶማቲክሊ የሚከፈቱ ያው እኛ በምንዘልበት ጊዜ ወደ ውሃ ዘለን ምንገለብጣታለን ማለት ነው። አፕሴት ዳውን የሚሆንበት ጊዜ ስለሚኖር ማለት ነው። ኦክሲጂን አለው እዛ ውስጥ፣ ምግብ አለ፣ ብዙ ብዙ ነገር ያለ እነዚህን ያዘለ ነው በአጠቃላይ ኤስቲሲደብሊው 10 ማለት ነው። ኢኤንጂን 1 ማለት ደግሞ የሜዲካል ኤግዛሚኔሽን ነው። እነሱም ከኤምሲኤ ወይም ሜሪታይም ኮስት ጓርድ ኤጀንሲ ጋር ነው የሚሰሩት እና እንግዲህ እነዚህ ዶክተሮች ጋር ሄዳችሁ ፉሊ ጤናማ እንደሆናችሁ እና ለዚህ ለስራ ፊት እንደሆናችሁ የሚያረጋግጥ ዶክመንት ሰርቲፊኬት ነው ማለት ነው የሚሰጣችሁ እና ይሄ ያው ስለ ጤናችን ስለሆነ ብዙም አድካሚ ነገር አይደለም። ፒዲኤስዲም ከኤሌመንተሪ ፈርስት ኤድ ብዙም የሚለይ ነገር የለም። አንዳንድ ሰዎች ሲታመሙ እንዴት መርዳት እንደምንችል አንዳንድ ጊዜ በአደጋ ጊዜ በጣም ፓኒክ የሚያደርጉ አሉ። ኢቨን ክሩ መንበር ራሳችንም ፓኒክ የምናደርግ ከሆነ ያንን ነገሮች እንዴት ራሳችንን መቆጣጠር እንደምንችልና ሶሻሊ ደግሞ ሌላውንም እንዴት መርዳት እንደምንችል የሚያጠነጥን ነው። እሱን አሁን ልክ እንደ አምስተኛ አድርገው ነው አድ ያደረጉት። ይህ ሰርቲፊኬት
በጣም ተፈላጊ ነው። ማንዳቶሪ አይደለም ግን በጣም ተፈላጊ ነው። ማንም ሰው ሁሉም ሰው ይሄንን አላችሁ ወይ ብሎ ይጠይቃሉ። ሶ ቤዚክሊ ልክ እንደ ማንዳቶሪ አምስተኛ አድ ብታደረጉ ትላለውኝ። አመሰግናለሁ። አይ ሆፕ ዩ ጋይዝ ኢንጆይ። እንዲሁም ደግሞ ለምትወዱት ሰው ኢንተረስቱ አለው ብላችሁ ለምትገምቱት ሰው በሙሉ ሼር ማድረጉን እንዳትዘናጉ፣ እንዲሁም ሰብስክራይብ ማድረግ ቤተሰብ ሁኑ ብላለሁኝ። አመሰግናለሁኝ። ለዛሬው በዚህ አብቅቻለሁ። በሚቀጥለው ደግሞ በሌላ ፕሮግራም እቀርባለሁኝ። ቴንኪው። በጣም አመሰግናለሁ። ሰላም ሰንበት።